ሰላም ሰላም ወድና የተከበራችሁ ዩቲዩብ ቻናል ቤተሰቦቼ እንደምን አላችሁ? ሰላም በእናንተ ላይ ይሁን። እንግዲህ ዛሬ እንደምታዩት ወጣ ብዬ ነው ላስተላልፍላችሁ የፈለኩት። በእርግጥ እኔ ወጣ እያልኩ መዝናናት ደስ ከሚላችሁ ሰዎች ነኝ። ዛሬ ላይ ይዤላችሁ የመጣሁት አብዛኛዎቻችሁ ሰዎች እየደወላችሁልኝ ያላችሁት በተለይ አናላይሲስ ላይ እንደመሆናችሁ መጠን ኔጌቲቭ ሪግሬሽን ኮፊሽንት እና ፖዘቲቭ ሪግሬሽን ኮፊሽንት እንደዚሁም ደግሞ ኔጌቲቭ ኮሬሌሽን እና ፖዘቲቭ ኮሬሌሽን ልዩነታቸው ምንድን ነው፣ እንዴት ኢንተርፕሬት እናደርጋለን እያላችሁኝ ነው። ከዛ ጋር አያይዤ እንግዲህ ሃይፖተሲስ፣ ነል ሃይፖተሲስ እና ኦልተርኔቲቭ ሃይፖተሲስ ከእነዚህ ከሁለቱ ኮንሴፕቶች ጋር የሚያያዙ ስለሆኑ እነሱንም አብሬ አብራራላችኋለሁኝ ማለት ነው። በመጀመሪያ ደረጃ ኮሬሌሽን እና ሪግሬሽን ኮፊሽንት ልዩነት አላቸው። ሪግሬሽን ኮፊሽንት ኢፌክትን ለማየት የምንጠቀመው ሲሆን ኮሬሌሽን ኮፊሽንት ደግሞ ሙቭመንት ኦፍ ዘ ቫሪያብል ቼክ የምናደርግበት ነው። ያ ማለት ሪግሬሽን ኮፊሽንት ምንጊዜም የሚካሄደው በኢንዲፔንደንት ቫሪያብልስ እና በዲፔንደንት ቫሪያብል መካከል ነው። ኮሬሌሽን ኮፊሽንት ግን በዲፔንደንት እና በኢንዲፔንደንት መካከልም እንደዚሁም ደግሞ በኢንዲፔንደንቶች መካከል እርስ በርሳቸው ያላቸውን መስተጋብር ቼክ ልናደርግበት እንችላለን ማለት ነው ኮሬሌሽን ኮፊሽንትን። ስለዚህ የሁለቱ ልዩነት ይሄ ነው። ሪግሬሽን ኮፊሽንት ኢፌክት ነው ቼክ የሚያደርገው፣ ኮሬሌሽን ኮፊሽንት ደግሞ ሙቭመንትስ ኦፍ ዘ ቫሪያብልስ ነው ቼክ የሚያደርገው ማለት ነው። ይህን ካልኩኝ ምንጊዜም ሁለት ሳይኖች ይኖራሉ። እነዚህ ቦዝ ኮሬሌሽን ኮፊሽንት እና ሪግሬሽን ኮፊሽንት ላይ ማለት ነው። ኔጌቲቭ ሳይን ወይም ፖዘቲቭ ሳይን ነው የሚኖራቸው ኮፊሽንቶቹ። ኔጌቲቭ ሳይን ሲሆን ሪግሬሽን ኮፊሽንት ላይ ኔጌቲቭ ሳይን ነው ማለት ምን ማለት ነው? ያ ኢንዲፔንደንት ቫሪያብል ዲፔንደንት ቫሪያብሉን አፌክት የሚያደርገው ኔጌቲቭሊ ነው ማለት ነው። ወይም በሌላ አነጋገር ኢንዲፔንደንት ቫሪያብሉ ሲጨምር ዲፔንደንት ቫሪያብሉ እየቀነሰ ሊሄድ ይችላል ማለት ነው። ፖዘቲቭ ከሆነ ግን ዳይሬክት ኢፌክት አለው ማለት ነው። ለምሳሌ የአንድ ሰው የትምህርት ደረጃው ሲጨምር ደሞዙም አብሮ ይጨምራል ማለት ነው። ፖዘቲቭ ሳይን ከሆነ ያላቸው ማለት ነው። ስለዚህ ኔጌቲቭ እና ፖዘቲቭ በዚህ ደረጃ ነው ልንረዳው የሚገባው እና ኢንተርፕሬት ልናደርግ የሚገባው። ይሄ ሳይን ምንጊዜም ከኛ ሪሰርች ሎጂክ ጋር መሄድ አለበት። ማሽኑ ስፔሴሱ ወይም ስታተው ያን ነገር ስላወጣልን ብቻ ምን ማድረግ የለብንም ማለት ነው፣ መውሰድ የለብንም ማለት ነው። ከእኛ ሎጂክ ጋር ይሄዳል ወይ? ለምሳሌ ጆብ ስትረስ፣ ጆብ ሳትስፋክሽን ላይ ያለውን ኢፌክት የሚያጠና ሰው እንትኑ መሆን ያለበት ሳይኑ መሆን ያለበት ምንድን ነው? ኔጌቲቭ ነው። ጆብ ስትረስ ሲጨምር ጆብ ሳትስፋክሽን ይጨምራል የሚባል ነገር የለም፣ ይቀንሳል ነው ሎጂኩ። ስለዚህ ኔጌቲቭ መሆን መቻል አለበት ማለት ነው። እንደዚሁም ደግሞ ኮምፐንሴሽን ጆብ ሳትስፋክሽን ላይ ያለውን ኢፌክት የሚያጠና ሰው ኮምፐንሴሽን ሲጨምር ጆብ ሳትስፋክሽን ይጨምራል፣ ፖዘቲቭ ነው ሳይኑ መሆን ያለበት። ስለዚህ ምንጊዜም ለሳይኖቹ ሎጂካሊ ከኛ ቫሪያብል ጋር ይሄዳሉ አይሄዱም የሚለውን ማየት አለብን። ያ ካልሆነ አንድ ኩዌሽነሮቻችንን ስቴት ያደረግንበት መንገድ ልክ አይደለም ማለት ነው። ፖዘቲቭሊ ስቴት ማድረግ ሲኖርብን ኔጌቲቭሊ ስቴት አድርገናቸዋል ማለት ነው። ወይም ደግሞ እየተጠቀምን ያለናቸው ኩዌሽነሮች ሪላያብሊቲያቸው፣ ኢንተርናል ኮንሲስተንሲያቸው ልክ ያልሆኑ ቫሪያብሎች ናቸው ማለት ነው። ኮሬሌሽንም ላይ እንደዛው ነው። ኔጌቲቭ ከሆነ ኮሬሌሽኑ እነዛ ሁለት ቫሪያብሎች ያላቸው ሪሌሽንሽፕ ምንድን ነው ማለት ነው? ኢንቨርስ ሪሌሽንሽፕ አላቸው ማለት ነው። አንዱ ሲጨምር ሌላኛው ይቀንሳል ማለት ነው። ከዛ በፊት ግን የምናየው ምንድን ነው? ፒ ቫሊዩ ነው የምናየው። ስታታ የምትጠቀሙ ሰዎች ፒ ቫሊዩ፣ እንደዚሁም ደግሞ ኤስፔሴስ የምትጠቀሙ ሰዎች ሲግ ቫሊዩ የምትለዋን ነው የምናየው። ከዛ በኋላ ነው ወደየት የምንሄደው? ወደ ኮፊሽንቱ የምንሄደው። በተለምዶ 95% ኮንፊደንስ ሌቭል ወይም ኮንፊደንስ ኢንተርቫል ስንጠቀም ፒ ቫሊዩ ወይም ሲግኒፊካንስ ቫሊዩችን ከ0.05 በታች መምጣት አለበት ማለት ነው። ያ ከ0.05 በታች ካልመጣ ኮፊሽንቱን ቼክ የምናደርግበት መንገድ ምንም የለም ማለት ነው። ኮፊሽንቱን የምናየው መጀመሪያ ምኑን አይተን ነው? ሲግ ቫሊዩን ወይም ፒ ቫሊዩን ካየን በኋላ ነው። ኮፊሽንቱ ሲግኒፊካንት ካልሆነ ኔጌቲቭ የሚሆን ፖዘቲቭ የሚሆን እኛን አያሳስበንም። ምክንያቱም ኢት ዳዝንት ሃቭ ሲግኒፊካንት ኢፌክት ኦን ዘ ዲፔንደንት ቫሪያብል። ዲፔንደንት ቫሪያብሉ ላይ ሲግኒፊካንት ኢፌክት ስለሌለው ሳይኑ እኛን የሚያሳስበን ጉዳይ አይደለም ማለት ነው። ወደ ሳይኑ ኢንተርፕሬት ወደ ማድረግ የምንሄደው መቼ ነው? ኮፊሽንቱ ከገባ በኋላ ወይም ሲግኒፊካንስ ቫሊዩ ከመጣ በኋላ ነው ማለት ነው። ሃይፖቴሲስ ላይ እንግዲህ የሚያያዙት ከፒ ቫሊዩ ጋር አብሮ ሃይፖቴሲስ ነው። ማወቅ ያለባቸው ሁለት አይነት ሃይፖቴሲስ አለ። ነል ሃይፖቴሲስ ኤንድ ኦልተርኔቲቭ ሃይፖቴሲስ የምንላቸው አሉ። ኦልተርኔቲቭ ሃይፖቴሲስ ማለት ፖዘቲቭሊ ስቴት ስናደርገው ነው። ባይ ዲፎልት የሚታሰበው ምን ተብሎ ነው? ነል ሃይፖቴሲስ ትክክል ነው ተብሎ ነው የሚታሰበው። እስከ መቼ ድረስ? ቼክ እስከምናደርግ ድረስ። ሶ ስቴት የሚደረገው አብዛኛውን ጊዜ የትኛው ነው? ነል ሃይፖቴሲስ ነው ስቴት የሚደረገው። ቢሆንም
ሊትሬቸሮችን አይተን ቲዮሪዎችን አይተን አንዳንዴ ኦልተርኔቲቭ ሃይፖቴሲስን ስቴት ልናደርግ እንችላለን። በተለይ ፒኤችዲ ሪሰርቾች ፒኤችዲ ዲዘርቴሽን ላይ ኦልተርኔቲቭ ሃይፖቴሲሶች ናቸው ስቴት የሚደረጉት። ስለዚህ ፒ ቫልዩአችን ከኮንፊደንስ ኢንተርቫል ወይም ከአልፋ ሌቭል በታች ከሆነ ኦልተርኔቲቭ ሃይፖቴሲስ አክሴፕት ይደረጋል። ከዛ በላይ ከሆነ ነል ሃይፖቴሲስ ምን ይደረጋል? ሪጀክት ይደረጋል። ነል ሃይፖቴሲስ በተአምር ምን አይደረግም? አክሴፕት አይደረግም። ምን ጊዜም ነል ሃይፖቴሲስ ማድረግ ያለብን ምንድነው? have not sufficient information to reject the null hypothesis ነው ለነል የሚገባ ማለት ነው። ስለዚህ አንዳንዴ እንደዚህ ወጣ ያላችሁ ማንበብ ወጣ ያላችሁ መማር ይልመድባችሁ። መልካም ጊዜ ይሁንላችሁ።